لابد ان ده تراجعين الدولة اللي يلك بلاته قوست فاي جودي ده زي استاوشة نغر هلو بيا مرسات نغر ينم يلكو هلو كوماندر انتهتني سلام نو الله يزاور مسجن انا ملي يا بود ده انتهت يا ركا ባለፈው ይሄ ልጅቷ ወንዱ ደፈረች ብሎ ከስክስ ያነበር እንዴ? አዎ እንዴት ያረከው? እኔ እኮ እሱ ምርመራው የት እንደደረሰ አንተ አረጋግጠለው ብዬ ነው። አይ እኔ እኮ ወንድ ልጅ ደፈረች ብሎ ነው ያመለከቱ አሉ። በቀደም እናቷ እዚህ መታ በጣም ያብዳ ነው ሄደችው። በል እሱ ቶሎ አጣራና ንገር ምን አይነት ግዘ ላይ እንዳለ። እኔ ይሄ ሙያ ላይ በጣም ብዙ አመት ነው የኖርኩት፣ ግን እንዴት እንደሳቃጠጠ ይህን ልነግር አልችልም። ሰላም ጤና ይስጥልኝ። እሺ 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 በቃ እሷ ተራና ተለ ኤርፎርት ያርግልሽ። እሺ እሺ በቃ እሺ። እንዴ ሰው ከመጣ ቆየው አታስተናግዱም እንዴ? ያ በእናት ተሳቢን ይጠፋብኝ ማለት ባጃጅ 3 እግር ጠፍቶብኝ ነው። እናት ያትንበሩ በቁ መጀመሪያ ላይ ሲራት ነው። ኦ የጠፋብኝ እኮ የኔን ብራት ነው አባቱ። እናቱ ይሄ ምን ተው ታቀለሽ? አቃለው የህግ ባለሙያ ነ እና ምን እንደም ተማሩ መቁ ስነስርዓት ይዘሽ ስሜታዊ አትሆኝሽ። የተበረክሽበት ነገር ይሄ ጉዳይሽ ማስረዳት ያለብሽ። እሺ ባጃጅ ነው የጠፋብኝ 3 ነው። ወይኔ ማጅመናው ሰንትሩስ ከስባይ እንጂ አሃ ልጅ ታምን ሆነ ነው። እርግጠኛ ነሽ ባጃጅ ነው የጠፋብሽ? ስምሽ ማን ነው? ስምሽ ማን ነው? ኖሃሚ አማረኛ ነው ስሙ? አይ ስሙ አጥት ስም ነው ኢትዮጵያዊ ስም ነገር። ስምሽ ማን ነው? ኖሃሚ እሱ በደህና ይጣራ ነው አሜን ነው አሜማ መለሰ ነው አሜን መለሰ እድሜ 25 እ ማለቴ 21 ታውሩም ተሳተሽ አስተዋሽ ዝቅ ያተረገ እድሜ አሁን ምን ይሰራል? ይጠፋብኝ እኮ ባጃጅ ነው። በቃ ሰው ግን ፈልጎ እዚህ መምጣት የለበትም። እናቱ እዚህ 24 ሰዓት ቁጭ ያልኩት ላስተናግድ ነው። አንቺን ስነ መግባር የሌለም ሰው ጨምሬ ማለት ነው። ቀበለ 03 03 ወርዳ ወረዳ ምን ነበርን ባለው እሱን አላቀም። ይቅርታ እንዴት ያታቀም? እኔ እኮ የጠፋብኝ ባጃጅ ነው። እንዴት ያታቀም? ህገ መንግስቱ ላይ ተጻፈ ነገር አንቺ እንዴት ያታቀም? እሺ አዲስ አበባ ክፍለ ከተማ ይባል ያለ እንዴ? አይጠፋም። ምን ያነሳ ማለት ምን ያነሳሳሽ ወርዳ እንዴት ጠፋብሽ? አቆመ ምሳ በልቶ እስኪመለስ ተወሰደ ማለት ነው። እንዴት? ቺ ምን እንዴት አለው ምሳሌ ይበላ በወረደበት እኮ እስኪመለስ ተወሰደ። ባጃጁ ስለደው ስንት ነው? ይሄ ባጃጅ እኮ ነው ይጠፋብኝ። ወይኔ እናቴ ኦሮፊላን ጠፋላልኩም እኮ እኔ። አሁን እኮ ስንት ነው ገበያውን እንኳን አጣራ። አሁን ስንት ነው አንድ ባጃጅ? እናቱ ከነ እኔ እንደ ሰራኩትኝ አንቺ ነሽ እንደ ለባው ማስራ ባጃጁ ባለበት ማን ነው? ማን ባለበት ባጃጁ? እኔ ነኝ። እና ባለበት ባጃጅ ኮን ስለደው ቁጥር አታውቅ? አሁን እኮ ስለሌዳ ቁጥር የሚጠየቅበት አይደለም ማለት አጣፋብኝ ይላል። እንዴት አይጠየቅም እንዴ? እዚህ ሀገር ህግ አይከበርም? አይ እዚህ ሀገር ነው የሚከበር። እዚህ ሰው እዚህ ሀገር እንዳንቻነት ነው እንደዚህ ነው። ባጃጅን ማግኘት ትችላለህ? ሳትና ቀር ባጃጅሽ እዚህ እንትን ሱቅ ያለ መደሽ መጥሽ ምታገኝ ነው። እሺ 3553 እና እንደዛ አትም እንዴ? ምን ሰርፕራይዝ ያረጋሽ እንትን ትያለሽ? 3555 3555 ሰፈር ማህበረሰብ ላይ እንዴት ነሽ አንቺ? ኒያት ባይ ማህበረሰብ ውስጥ እንዴት ነሽ? ማህበረሰብ ከኔ ባጃጅ ጋር ምን ያገናኘዋል? እንዴት ያገናኝም? ወዳጅና ጥላትሽ አትላይም እንዴ አንቺ? ጋድ ሰው እኮ ሰው። ይሄ ነገር ፖሊስ ጣቢያ ነው ወይስ መንደር ውስጥ ነው ያለው? በር ለምን ብላሽ ገባሽ? እኔማ የመጣሁት የህግ አካል ያለበት ቦታ የመጣሁኝ መሰለኝ። ስለዚህ ልጅ አንድ ነገር ሲነሳ ሲቆም የሚባል ነገር ያለ ሲነሳና ሲቆም የሚባል ነገር ያጣ አንቺ? ሲነሳና ሲቆም ለይነተም እንደነ ምንድነው የሚነሳው? ምንድነው የሚቆመው? እሱ ምንድነው የሚነሳው? ምንድነው የሚቆመው? እሱ ምን ጥያቄ ይሆነብኛል። ግን ማለት ነው ማህበረሰብ ውስጥ ያንቺ እንዴት ነሽ? ነው ወዳጅና ጥላትሽ ለይተሻል? እኔ ከማንም ጋር ሰላም ነኝ፣ ምንም ነገር የለብኝም። በዚህ ምላስሽ ግን አትማስይም። እኔ እዛ በር አትማስይም። እርግጠኛ ነዎት? ኖት ያትባይ እዚህ እንደዚህ ወጥ ብለህ ስለተቀመጥኩ ኑሮ ስለተመቸ እኔ እንትን አትበይ። እሺ እሱ የእርሶ እድሜ እኔን አይመለከተኝም። እኔ አሁን የጠፋብኝ ባጃጄ ነው። ስለዚህ ባጃጄን ፈልገዋለሁ። የህግ አካል እንደመሆኑ መጠን ያፋልጉኝ። በቃ እንዴ ማሽ ነው የጠፋው? ማሽ ቀን ነው የጠፋው? ትናንት ከሰዓት። ትናንት ከሰዓት ዝናብ ነበር?
ደመና ነበር ደመና ነው አልዘነበም አዎ ባጃጁ እንቴ ነው አሻራው የለም እዛ ከበብ ላይ እኔ እንደውም መፈልገው ባጃጄ ነው ስለዚህ በቅርብ ቀን ባጃጄ እንዲሰጠኝ ፈልጋለሁ ቃስ በበላሽ አንቺ ነሽ እንደ ስራም ለኛ የምትነግረን ቃስ በባሩ ቃስ በሩ ቃስ በይ እንዴት አይነትን እነኮ ይራሳቸው ለሰርቀው ነው እንደዚህ ምሉት ረባስማ ደሞ እንዴት ነው የሚያረጋት ውሩግሩግሩ ያረጋታ እቺ ለነገሩ ሞያው ትግታታይ ስለሆነ እንጂ እንዳንቺ አይነት ሰው አላስተናግድም እሺ የረሳሁት ነገር አለ ምናልባት ባጃጄ ከተገኘ በዚህ ስልክ ቁጥር ይደውሉልኝ እንደዛ አትም ታዲያ ምንድነው አንቺ ግን ለምን አትረጋግም በዚህ አካሄድሽ አይደለም ባጃጄ አንቺ ምን አትሰረቅ እኮ ሌላ ስራ አለብኝ ስልኬን ያዙና ከዛ ይደውሉልኝ 0935 እንዴት ነው ቃስ ባይሆን ምን ያልኩሽ ነው ቃስ በይ እሺ 0935 36 36 45 45 03 03 ባልበት ያለሽ ምን በላሽ ሌላ ነገር ያስብ ያለም ስደውል እንትን እንዳትይ ነው ቃስ ቃስ በሩ ቼንደት ማረጎ ደና ለሻፍዳ ነው ወይስ ባጃጅ ጠፍተባት ነው እቺ ፎ እሺ እቺ ወራ ጋር ደውልስቲ 09 Hello. Abad. No homen na shella? Ah. Ah. Saji na maron nei. Adis na kar yalle hon tholo bleshi taqam nei. Tholo bay. Yeshi. Yene ibi. Le nei man na thun. Warina. Det yara gata. እንኳን አብሮ ደስ አለን። ኦጋድ ሁነት ባጃጅ ተገኘ? በጣም ነው ማመሰግናለሁ። በጣም ማለት ነው። እኔ በዚህ መዋለ እንደዚህ አይነት አስቸጋሪ ነገር ጋር ነው ያቀርብ። እንደዚህ ማለት ነው። የለበ ቴክኒክ ዱካ በዱካ ተከትለ ነው። ሁነት በጣም አመሰግናለሁ። ይቀርስ አትፍጠኝ። ዱካ በዱካ ተከትለን በየና ቆምኩት አይደለም? በጣም ቴክኒኩ የተሞላ ስርቆት ነው የተከናው ነው። ስለዚህ ተሳብ እንዳልጠፋ ባጃጅ እንደሆነ ደርሰ እጄ እሱ ሲያሞታል እንዴ አንቺ ስራጃሽ እርሶ ሰውያት በል ባጃጅ ተገኘ ብለ ይጠርተውን ከመጣ በኋላ ይቀልዳሉ እንዴ እጄ ተሳሰብ መረጃሽ እጄ በል ባላገኝ እንደምን ተዘ እንዴ አንቺ ነሽ ምን መራው ለነበት ናግረ